በደጋማ አካባቢ በሚገኙ መንደር ውስጥ ቦዞ የሚባል ውሻ እና ሰላም የምትባል ድመት ይኖሩ ነበር። ቦዞ በአዛውንቱ አቶ አንበሳ ግቢ ውስጥ በሩን በትዕቢት ሲጠብቅ ኖረ። ሰላም እህል ማከማቸውን ከጎበዝ አይጥ እየጠበቀች ከዳቦ ጋጋሪው ከወዞ ገነት ጋር ትኖር ነበር። ለረጅም ጊዜ በሰላም ኖረዋል። ቦዞ በቀን አቧራማ መንገዶችን ይከታተል ነበርና ሰላም በሌሊት በጸጥታ አጥሮች ትሄድ ነበር። በቀስታ ብልጭ ድርግም እያሉ በጅራታቸው ይሳለሙ ነበር። አንድ የገበያ ቀን ግን ችግር ተጀመረ። አቶ አንበሳ ታላቅ ድግስ አዘጋጅተዋል። ሁሉም ከበላ በኋላ ወዞ ገነት ለሽማግሌዎች ትልቅ ሰሃንና የሚያምር ትኩስ እንጀራ ለራሷ አመጣች። እሷም የተረፈውን በኩሽና ውስጥ በጥንቃቄ አስቀመጠች። በዚያች ሌሊት በጠራራ ጨረቃ ብርሃን እንጀራ ጠፋ። በጠዋት ወዞ ገነት ተናደደች። ከእንጀራዬን ማን ወሰደብኝ? አለቀሰች። ቦዞ አስፈላጊነቱን ለማሳየት ፈልጎ ተንኳኩ። ሰላም መሆን አለበት ብሎ ጮኸ። ከትላንትና ማታ ኩሽና አካባቢ ተደብቃ ስትቀመጥ አይቻት ነበር። እኛ ውሾች ቀኑን ሙሉ በመጠበቅ ጠንክረን እንሰራለን። ድመቶች በጨለማ ውስጥ ሾልከው ገቡ። ሌባዋ ነች። ሰላም ፊቷን በውሃ ማሰሮ እያጠበች ቆመ እና አይኖቿ ጠበበ። ቱ አንተ ጮኸ አፍ ያለህ ሞኝ ተናገረች። ከየገነትን እህል የምትበላውን አይጥ እያደንኩ ነበር። አንተ ነበርክ በእሳቱ ሞቅ ያለ አመድ የተኛው። ሰነፍ ነህና ሌሎች እንዲደብቁት ትከሰሳለህ። ሰነፍ ቦዞ አለቀሰ። ያለ እኔ ጅቦች ዶሮዎችን ሁሉ ይሰርቁ ነበር። ያለ እኔ እኮ ሰላም ተናገረች። ከአይጥ በየከረጢት ጤፍ ይበላል። ጭቅጭቃቸው እየበረታና መንደሩን ሁሉ ሳበ። ልጆቹ ተሰበሰቡ። አይናቸው ሰፋ። አቶ አንበሳ አገጩን እያሻሸ ዝም ብሎ አዳመጠ። በመጨረሻም አስተዋዩ ሽማግሌ ተናገሩ። ቦዞ ሰላም፣ ቁጣህ የሚሞቀውን እቶን የሚያቃጥል እሳት ነው። ሁላችሁም የእናንተ ግዴታ አለባችሁ። ሁለታችሁም መኳንንት ናችሁ። አንድ ነገር ግን ዘነጋችሁት። በዚህ መንደር ጣት ከመቀሰር በፊት ማረጋገጫ እንፈልጋለን። ወደ ልጆቹ ዞረ። ትንንሽ ንስሮች ሾል አይኖች ምንም አይታቸዋል። አንዲት ትንሽ ልጅ ወደፊት ወጣች። አቶ አንበሳ ከሰሜን ሜዳ የመጣው አህያ ትናንት ማታ ኩሽና አካባቢ ሲንከራተት አየሁት። ገመዱ የላላ ነው። የመንደሩ ነዋሪዎች ወደ ሰሜናዊው ሜዳ ሄዱ እና እዚያ ከጫካ በስተጀርባ የጠፋው እንጀራ በግማሽ ተበላ እና በሰኮናቸው የተረገጠ ነው። ቦዞ እና ሰላም አንገታቸውን ሰቅለው አሳፍረዋል። ትምክታቸው እንዲታወሩ እና ሌላውን ለመውቀስ ፈጣኖች እንዲሆኑ አድርጓቸዋል። አቶ አንበሳ የውሻ ጥንካሬው በቅርፊቱ እና በእንክሻው ውስጥ ነው። ሁሉም እንዲታይ የድመቷ ጥንካሬ በዝምታዋ እና በእሷ ጩኸት ውስጥ ነው። በሌሊት ውስጥ ምስጢር ነው። አንዱ የቀን ጋሻ ነው፣ ሌላኛው የጨለማው ጩቤ ነው። አንድ መንደር ሁለቱም ሙሉ እንዲሆኑ ይፈልጋሉ። ከዚያን ቀን ጀምሮ ቦዞ እና ሰላም አዲስ ግንዛቤ ነበራቸው። ሰላም በጥበቃዋ ስትያልፍ ቦዞ ጅራቱን ያወዛውዛል። ሰላም አንዳንድ ጊዜ የታደነውን ስጋ ቁራጭ አምጥታ ለቦዞ ትተው ነበር። የተለያዩ ሙያዎች ማህበረሰብን ጠንካራ እንደሚያደርጓቸው እንጂ ጠላት እንደማይሆኑ ተምረዋል። የመንደር ልጆችም አብረው ሲያዩአቸው የውይይትና የእርቅ ትምህርት ያስታውሳሉ። ጠብ የሚያበቃው እውነት እና መከባበር ሲጀመር ነው።